በየነ ዛሬ አቶ ምናል ላይ በተነጋገር ነው መሰረት የሚደርጉ በጎች አመራረጥ አንተም ከዚህ ቀደም ልምድ ስላለ እሱም ልምድ ስላለው እርስ በርስ እንድትማማሩና ለሌላው እንድታስተምሩ ያው ወደ አቶ ምናል ቤት እንት ጥሩ ነው ደስ የሚለኝ ነገር ነው እኔም ያረባሁ ነው ያደለኩ ነው እና ማሳየት ላስተደሩ እንት ማለት ደስ ነው የሚለኝ የቤት አረብናለ አለክ ያናይስተልኝ ይበልጣለ እንግዲህ መተረጋጋት ነው ማለት ግዲ ማለት እንግዲህ ይሄ ነው አረብናለ አለክ ያናይስተልኝ ሰላም ነው ምን ተሰራለ እሁድ ነው ዛሬ ዲቡ ምን ያጠዳው የወጎችን እንትን ደና ሰላም ነው ሰላም ነው ጓደኛ ደናችሁ ዲዛሬ ምን ነው በእሁድ ቢደር ምን ግዴታ አላችሁ ምን አደረሳችሁ ዛሬ ያው ዛሬ የመጣ ነው የሚደሉ በጎች አመራረ ዙሪያ ከዚህ ቀደም እናንተ ልምድ ስላላችሁ በማድለም ሁለታችሁን እርስ በርስ ለማማማርና ተሞክሮ ለሌሎች አርሶ አደሮች ለማስፋት ነው የመጣ ነው ምን አለ ያው እንደ አየኸው ያው ባለሙያው ያስረዳህ ነገር አለ እና ዛሬ አሁን ለመድለብ የሚሆኑ በጎች አመራረ ጥራይ ነው የመጣ ነው እና እስቲ አንተ ጋር ያሉትን የሚደሉ በጎች እንዴት አይነት እንደሆኑ ለመምረጥና አርሶ አደሮችን ለማስተማር ስለሆነ እስቲ ወደ በጎቹ ጋር ሄደን ለድልብ የሚሆኑትን ወደፊትም የሚመጣው በአል ስለሆነ ገና ስለሆነ ለማድለብ ምቹ እንዲሆን እስቲ በጎቹን ብንመርጣቸው ምን ችግር አለ እንያቸው አለዋሩ እሺ አዎ ያው ማኑ እንግዲህ አዘጋጅቼ ያው የምታውት ነው እዚህ ጋር አዘጋጅቻለሁ መጀመሪያ ቅድሚያ ምን ስለሆነ የሚዘጋጀው ካሁን በኋላ ያው ወደ ቤት ስለሚገቡ የሮቦ ማን ነው እና ጥሬ ገለባም አለ ማን ነው እዚህ ጋር ነው ጥሬ ገለባም አለ አዎ ጥሬ ገለባም አለ እዚህ ጋር ለብቻው ተወልዷል ፍሪሽካ ሁሉ ነገሮች አሁን ካሁን በኋላ ወደ ቤት ነው ጥራጥሬ አሁን ሁሉ ማለት ስለሆነ አሁን ሁሉ ማለት ስለሆነ ያው ወደ ጂያ በላናቸው ነው እንዴ ነው ቾጎቹ አዎ ቾጎቹ እንዴ ነው ቾጎቹ እንዴ ነውና እንግዲህ ያው ከነኙ ውስጥ ነው አሁን የሚደርቡ በጎች አሉት ይቻላል ያው እስኪ የሚደርቡ በጎችን ይበልጣል ይሄ ነው እንግዲህ እስቲ ምን አለ አንድ በግ ለማድለብ አሁን እድሜው ያስፈልጋል አሁን ስንት አመት ከስንት አመት ከስንት አመት ለመሆኑ ማረጋገጣ መስፈርቱም ስለሚያዝ ማለት ነው አሁን ይሄ በግ ስንት አመቱ ነው ሁለት አመት ተመንፈቅ እሱኛው ስንት ይሆነዋል ይሄኛው ሁለት አመት ነው ጋር ባው ጥሩ ነው አሁን አማካይ ቦታ ላይ ያሉት ለማድለብ በጣም ቆንጆ ናቸው ማለት ነው አሁን ጥርሱን እንትን ብለናል ግን በሳይንስ አካሄዱ ላይ እንደ ሳይንስ የሚለው ከሁለት አመት እስከ አራት አመት ድረስ ነው የሚለው ስለዚህ አሁን ጥርሱን አይተን እድሜውን ማወቅ እንችላለን እና እንየው አዎ ማስኪ ኮ ወረ በእናት አደገኛን ሁለት ሸረፍ ነው አይደል ይውል ሁለት ሸረፍ ነው ልክ አሁን ማድረቡ ላይ በጣም ጥሩ የሆነ በግ ነው ሁለት ሸረፍ አሁን ምን መሰለ ምን አለ አሁን ሁለተኛው ላይ ነው ያለ ነው አሁን አቋም ላይ ነው አሁን አቋም መምረጥ ማለት ነው አቋም መምረጥ ትንትን ትላል አይደል አዎ ምን መሰለህ አቋም በምንመርጥበት ሰዓት እግሮቹ ታዳጊ መሆን አለበት በጉ ሽንጡ ስፋት ረጅም መሆን አለበት አጥንቱ ሰፋ መሆን አለበት እግሮቹ የተስተካከሉ መሆን አለበት ላቱ እና ቁመናው በደንብ ያው ገበያ ላይ ሲቆም ማርካት አለበት በምንሸጥበት ሰዓት ማለት ነው አው ተለቅ ያለ መሆን አለበት እና መልኩም መምረጥ አለብን ሁሉም ነው መምረጥ አለበት በጣም እንደ ባላችን ጥቁር በግ ይሄን ያክል ስለማይሆን አሁን የበግ መስፈርቱን ያሟላል ያሟላል አጥንቱ ገና አልሰፋም ቀጭን ነው ሁለት እግሮቹም ገና አላደጉም አጭሮች ናቸው ሶስተኛ ሽንጡ አጭር ነው አራተኛ ጥርሱም ልጅ ነው ገና አልሰራም ይሄን ያሟላ መስፈርቱን አያሟላም ልጅ ነው ገና ወደፊት ነው እንጂ አዳጊነቱ ወደፊት ነው እንጂ ሶስተኛው መስፈርት ጤነኛ መሆን አለበት በጉ በእይታችን ጤነኛ መሆን አለበት አይኑን ማየት አለብን እግሩን ማየት አለብን ሙሉ ጤነኛ መሆኑን ማረጋገጥ አለብን ጤነኛ ስንል አይኖቹ ማየት አለብህ እዚህ ጋር ትክክለኛ መሆናቸው ንግሮቹ ጥፍሮቹ እነኚህን በአቋም መምረጥ አለብን ነው ማለት ነው ጤነኛ መሆኑን ማረጋገጠው በዚህ ነው አንድ አራተኛ መስፈርት ላይ እናለው ምን አላሁን አራተኛው ምንድነው አንድ በግ ለማድለብ በሚገባበት በምንመጥበት ሰዓት አሁን ክብደቱ ከ20 ኪሎ ግራም ያላነሰ መሆን አለበት ያው አራተኛው መስፈርት ክብደት ነው ብለናል አንድ የሚደለበ ክብደቱ ከ20 ኪሎ ግራም ያላነሰ መሆን መቻል አለበት
ይሄንን አሁን ከ20 ኪሎ ግራም በታች ቢሆን ምን ችግር ያመጣል? የችግር ክብደቱንስ እንዴት እናውቀዋለን? ከ20 ኪሎ ግራም በታች ተወረደ እድሜው መንኖ ይፈጃል፣ ለቀለበው እድሜ ያራዝማል። ስለዚህ ቀለብ ይፈጅብናል። ክብደት ይበልጣል። አንድ ክብደት የጠየቀው ጥያቄ አለ። ክብደት እንዴት ማወቅ ይቻላል ነው? አንደኛ ማወቅ የሚቻለው በሚዛን ነው። ሁለተኛ ደግሞ ማወቅ የሚቻለው የግብርና ባለሙያዎች አሳይቶ ባለሙያው ክብደቱን ስለሚያውቀው ከሱ መረዳት ነው። ከዛ በመቀጠል አምስተኛ መስፈርት ላይ ያለው ጾታ ነው። ጾታ ከሴት በጎችና ወንዶች በጎች መለየት ያስፈልጋል። ወንዶች በጎች በክብደታቸው ከሴቶች በጎች ስለሚበልጡ ወንዶች በጎች ምን መምረጥ አለብን በጾታ ደረጃ። ሌላው ምን መሰለህ፣ አሁን ለማድለብ ስንፈልግ አሁን ማኮላሸት አለ። ሁለተኛ ደግሞ በሁለት ፊት መጠቀም እንችላለን። አሁን ሁለታችሁም ዛሬ በሚደል መስፈርት ገባችሁኝ። ከልብ የመጨ ሐሳቤን በእያቀረብኩ እሺ ባያችሁት መሰረት የሚደሉ በጋ መራጥ መስፈርት ዙሪያ ሁሉም አጥፍቶ አደል ይተገበራቸው የሚገቡ የትግበራ ነጥቦች፣ አንደኛ የእንስሳው እድሜ ነው። የእንስሳው እድሜ ከሁለት አመት ያልበለጠ ከአራት አመት ያላነሰ መሆን መቻል አለበት። ሌላው አቋሙ ነው። ሁለተኛ አቋም ነው። የሚደሉ በጋ አቋሙ የተስተካከለ ሽንጡና ሽንጦ ረዘም ያለ አጥንቱ ሰፋ ያለና እግሮቹ የተስተካከሉ ሆነው ቀጥ ያሉ መቆም መቻል አለበት። ሶስተኛ የጤንነት ሁኔታ ለሚደልብ የሚመረጡ በጎች ጤናማ ይሆኑና ምንም አይነት በሽታ የሌላቸው መሆን አለባቸው። ሌላው አራተኛው ክብደት፣ የበጉ ክብደት ለመድለብ የሚበጋ የሚገባ በግ ክብደቱ ከ20 ኪሎ ግራም ያላነሰ መሆን መቻል አለበት። ሌላው አምስተኛው መስፈርት ጾታ ነው። ጾታ የሚደልቡ በጎች ሴት ቢሆኑ ከሴት በጎች ወንድ በጎች የተሻሉ ስጋ የመያዝ አቅም ስላላቸው ወንድ በጎች የተሻለ ይመረጣሉ። ክብደት የተሻለ ስለሚጨምሩ ከሴት በጎች ወንድ በጎች የተሻሉ ናቸው። ስለዚህ የምናደል ወንድ በግ መሆን መቻል አለባቸው። ሌላው በጎች በሁለት አይነት መልኩ ማድለብ ይቻላል፣ በማኮላሸትና ሳይኮላሹ። የሚኮላሹ በጎች የስብ የማከማቸት ኃይለኛ ስለሆነ ከፍተኛ መኖ ይፈጃሉ። ያልተወቀጡ ከሆኑ ግን ቀይ ስጋ ስለሆነ በአጭር ጊዜ ይደርሳሉ። ብዙ መኖ ሳይፈጁ በአጭር ጊዜ መድለብ ይችላሉ። ሌላው ያው ቀጣይ ፋሲካ የገና በዓል ከመምጣቱ አንጻር ሁሉም አርሶ አደር ይህን ተግባራዊ በማድረግ እንስሳት እንዲያደል ከልብ የመነጨፍ ሀሳቤን አቀርባለሁ። የሙያ እገዛም ካስፈለገ ያው እኛም በመጠየቅ የሙያ እገዛ የምንሰጥ መሆኑን ከወዲሁ አመሰግናለሁ። መጨረሻ